በጥቁር ህዝቦች ታሪክ ዙሪያ ኢትዮጵያ ሁለት በጣም ወሳኝ የሆኑ ነገሮችን ሰርታለች። ሁሉም ህዝብ ተነስተዋል አብረን ንገዳዋለን ባንድ This is a big job site, much bigger than I have looked in my life. ስስት ሆናል በቃ ምርር የማድረግ አይነት ስሜት ነው የተሰማኝ። የኔን አሻራ ለመጣል ሁለተኛ ደረጃ እግረ መንገድ ተጠቃሚ ነው። ልክ እንደ ዩኒቨርሲቲ ጀስት ያስተማረና ያስመረቀ ነው። ታምም ያለ ደፉም ያለ ምህር ቢት ወደ ቤት አይደለም ልረፍ አይደለም ካላንደር በሚዘጋ ሰዓት ራስ ቁማቅ ዋናው ግድብ እየተገነባ ካለበት 10 ኪሎ ሜትር ርቀን ነው የምንገኘው። እዚህም ግድብ እየተገነባ ነው። ቁልፉ አለ እዚህ መፍቻ ተገኝቷል። ሰሞኑን እየተፈረሙ ዲክላሬሽን ፕሪንሲፕልስ ለኢትዮጵያ ምምሮ ሲግኒፊካንስ ምንድነው? የአባይ ምሮ ውሃ በጋራ የመጠቀምን እንትን ተስማምታለችና ከኢትዮጵያ በተጨማሪ ደግሞ የላይኛው የተፋሰሱ ሀገራት ምንድነው ለነሱ ስምምሮ ኮንትሪቢዩሽን? በመጀመሪያ ደረጃ የዚህ ስምምነት መፈራረም ከየት ተነስቶ ወዴት እንደደረሰ ሂደቱን መግለጹ ለስምምነቱን ፋይዳ የበለጠና አግሉቶ ለመረዳት ያግዛል። ከዚህ አኳያ የመጀመሪያው ጉዳይ እንደሚታወቀው አዲሱ የግብጽ አመራር ከመምጣቱ በፊት በግብጽ በኩል ተይዘው የነበሩ አቋሞች ምን ነበሩ የሚል በአግባቡ መረዳትን ይጠይቃል። የመጀመሪያውና ትልቁ ግድቡ ግንባታ እንዲቆም የማድረግ ጥያቄ ነበር። ሁላችሁም እንደምታስተውሉት ሁለተኛው ግድቡ ግንባታው የሚካሄድም ቢሆን የግድቡ መጠን ወይም ቁመቱ የሚይዘው ውሃ መጠንም የቀነሰ መሆን አለበት የሚል ጥያቄ እንደነበራቸው የሚታወቅ ነው። ስለዚህ እነዚህ ሁለቱ ጉዳዮች አሁን ባለበት ደረጃ ምን ደረጃ ደረሱ የሚል የመጀመሪያ ጉዳይ ነው የሚሆነው። ከዚህ በፊት በግብጽ መንግስት ተይዘው የነበሩ አቋሞች ከአዲሱ የግብጽ ፕሬዝዳንት ጋር መገናኘትና መወያየት ከጀመረ ጊዜ ጀምሮ የኢትዮጵያ ትክክለኛው አቋም ምን እንደሆነ ማስረዳት ነበር ዋናው ስራችን የነበረው። ከዚህ ተነስቶ የኢትዮጵያ ትክክለኛ አቋም አንደኛ ይሄ ግድብ ሲሰራ ወይም ደግሞ ዲዛይን ሲደረግ የታችኞቹ ሀገሮችን በዓለም አቀፍ ህግ መሰረት የትርጉም ያለው ጉዳት የማያደርስ ወይም በእንግሊዝኛው ቋንቋ no significant harm በታችኞቹ ሀገሮች የማያደርስ መሆኑን ማረጋገጥ ነበር። ይሄን በተደጋጋሚ ያረጋግጥንላቸዋል። ስለዚህ ግድቡ በአሸናፊነት መንፈስ ሁላችንም አሸናፊ የምንሆንበት ኢትዮጵያ ከ86 በመቶ የአባይን ውሃ የሚመነጭባት ሀገር ናት። ይሄንን 86 በመቶ እያመነጨች ፍትሃዊ እና ምክንያታዊ ተጠቃሚ መሆን አይገባትም ብሎ መከራከር በራሱ ስህተት እንደሆነ እና ስለዚህ በአንድ በኩል ይሄንን ዓለም አቀፍ ህግ ተከትለን ትርጉም ያለው ጉዳት በታችኞቹ ወይም በግርጌ ሀገሮች ያለ መፈጸም ከዛም አልፎ ደግሞ ኢትዮጵያ ፍትሃዊና ምክንያታዊ የሆነ ጥቅም ላይ ውሃዋን እንድታውል የማድረግ ጉዳይ ለኛ የመጀመሪያውና የመጨረሻው ነው የሚል ለማስረዳት ጥረት አድርገናል። በዚህ ላይ ተመስርቶ ይሄ ግድብ ዲዛይን በተደረገበት መጠን እንደሚሰራ ግንባታውም እንደማይቆም እነዚህን ታሳቢ ያደረገ በተለያዩ በሌሎች ጉዳዮች ድርድር ልናካሄድ እንደምንችል ይሄ ዓለም አቀፍ ህጉን የተከተለ በመርህ ላይ የተመሰረተ አቋም ነው የሚል ተደጋጋሚ ተገልጿል። እንግዲህ አሁን ወደ ድርድሩ ሲመጣ
النزيه نغروج تكباينت اغينتو نو سلازي بغلص اللي تاوك يميجباو با يغدبو غنباتا لاند سكند ما يقومن بلو ايتوبيا منغست يازو اقوام تككلنيا مهولون غنزابي ميازو سلازي የሁሉ ወገኖች የሶስቱ ማገሮች መሪዎችም ሆነ የሚመለከታቸው ሚኒስቴሮች ተዳራዳሪዎች ግድቡ ግንባታው የሚቀጥል መሆኑን መስማማታቸው ሁለተኛው ግድቡ የሚይዘው የውሃ መጠን በዲዛይኑ መሰረት 74 ሚሊዮን ሜትር ኩብ እንደሆነ መስማማታቸው ይሄ ከሆነ በኋላ ሌሎች ጥያቄዎች አንስተን ለምንደራደር መሆኑ ስምምነት ከተደረሰ በኋላ ነው እንግዲህ እነዚህ የዲክላሬሽን የመርሆች የመገለጫ ወይ መግለጫ ስምምነቶች እና ካይት ተብሎ የተጀመረው ስለዚህ ከኢትዮጵያ አቋያ ኢትዮጵያ ያዘችው አቋም ትክክለኛ መሆኑ መጨበጡና ትክክለኛ አቅጣጫ ይዛ እንደምትጓዝ መረጋገጡ አንዱ ፋይዳ ነው ሁለተኛው ግብጾችም በተለይ ደግሞ ግብጾች ማለት ይቻላል ሱዳኖች ከዚህ በፊትም ይሄን ስራ እየደገፉት የቆዩ ከመሆናቸው አንፃር ብዙም የሚያስቸግር አይደለም ብሎ መውሰድ ይቻላል ነገር ግን ከግብጾቹ አቋያ አሁን ባለው ሁኔታ ይሄንን በመገንዘብ ከኛ ጋራ በጋራ ለመስራት መስማማታቸው ነው ስለዚህ ፋይዳው በዚህ አቋማችን ሰንተን በመታገላችን ምክንያት ለውጦች ከግብጽ በኩል መምጣታቸው አዲሱ አመራር ይሄን ለውጥ መቀበሉ እና ከኛ ጋር በጋራ ለመስራት መስማማቱ ነው ትልቁ ፋይዳ ሁለተኛ ለላይኞቹ የተፋሰሱ ሀገሮች በተመለከተ እነዚህ መርሆች በኮምፕሬሄንሲቭ ፍሬምወርክ አግሪመንት ወይም CFA ብለን በመንጠራው ስምምነትም የተቀመጡ መርሆች ናቸው አዳዲስ መርሆች አይደሉም ነገር ግን መርሆቹ ከዚህ በፊት የፍትሃዊና ምክንያታዊ የውሃ አጠቃቀምን በተመለከተ እንደምታውቁት ሁሉም ሀገሮች በድንበሮቻቸው አካባቢ ምክንያታዊ በሆነ መንገድ ውሃ መጠቀም አለባቸው የሚል ስምምነት አልነበረ ስለዚህ በመርህ ደረጃ በዚህ ደረጃ ሶስቱ ሀገሮች መስማማታቸው ለዛኛው ስምምነትም በር የሚከፍትና ካሁን በኋላ ድርድሩ ቀለል ሊል እንደሚችል ማለት ስምምነት ለማካሄድ እነዚህ ሀገሮች ወጣ ብሎ ያሉ ሀገሮች ወደዚህ ስራ ሊገቡ እንደሚችሉ የሚያሳይ ምልክት ነው ዋናው ችግራቸው በእኛ እምነት በአገራቸው ያሉ የሚዲያና አክራሪ አቋም የያዙ አካላት ለማሳመን ያለው ክብደት ካልሆነ በስተቀር በመርህ ደረጃ ቀስ በቀስ ለሚቀጥለው አጠቃላይ አባይን ውሃ ስምምነት ለመፈራረምም ትልቅ ፋይዳ ያለው ተደርጎ ሊወሰድ ይችላል ስለዚህ በእኛ እምነት በዚህ ላይ ተንተርሶ ግብጾችና ሱዳኖች ወደ CFA ብለን የላይኞቹ ሀገሮች የተፈራረምነው ጋር ሊቀላቀሉ የሚችሉበት እድል ሰፊ መሆኑን ነው የምናየው ይሄ ማለት እንግዲህ ቀላል ነው ማለት ግን አይደለም በአገራቸው ያለውን የተለያየ ተቃዋሚ ኃይሎች ወይም ደግሞ ይሄን ነገር የማይደግፉ ኃይሎችን ማሳመን ይጠይቃቸዋል ስለዚህ የቤት ስራ ሰፊ የቤት ስራ አለ ብሎ መውሰድ ይችላል ነገር ግን መሰረት ሊጥል ይችላል የሚል እምነት አለን ይሄ እንግዲህ የግል እምነታችን ነው በእነሱ በኩል ከዚህ በኋላ የCFA ለመቀላቀል ምን ዝግጅት አላቸው እንዴት ነው ሊቀላቀሉ የሚችሉት የሚለውን የቤት ስራ ሊሰሩ የሚገቡ ነው በያምናለሁ በእኛ በኩል ግን መሰረት ሊጥል ይችላል የሚል እምነት አለን እሺም ሰግናለሁ ክቡር ጠቅላይ ሚኒስትር የኔ ጥያቄ ከስምምነት ፊርማው በኋላ ፕሬዝዳንት አልሲሲ ወደ ኢትዮጵያ መጥተው ነበርና ቀድሞ ስለ ግድቡ ጥሩ ነገር ስለ ኢትዮጵያ የማያወሩት የግብጽ ሚዲያዎችም የተሻለ ነገር ማውጣት ጀምሯልና ጉብኝቱ በሁለቱ አገራት መካከል የነበረውን ያለመተማመንና የዲፕሎማሲ ግንኙነት ከማደስ አኳያ የፕሬዝዳንት አልሲሲ የኢትዮጵያ ጉብኝት የሚኖረው ፋይዳ ምንድነው የሚለው ጥያቄ እንግዲህ የፕሬዝዳንት አልሲሲ የኢትዮጵያ ጉብኝትም ከ30 አመት በኋላ የግብጽ መሪ አገራችንን ኦፊሻሊ ወይም ደግሞ የመንግስታዊ ጉብኝት ሲያደርግ የመጀመሪያው ነው ስለዚህ በዚህ 30 አመት ውስጥ ያልተገኘ ጉዳይ እሳቸው ወደዚህ በመምጣት ሊገኝ የቻለበት ዋናው ምክንያት አሁንም ኢትዮጵያ ያዘችው ትክክለኛ አቋም ውጤት ነው
ይሄ ማለት በአንድ በኩል ግንኙነቱ የሻከረ አባጣ ጎርባጣ እንዲሆን በማድረግ የሚገኝ ጥቅም እንብዛም እንደሆነ በመረዳታቸው ነው። ስለዚህ የሚጠቅመው ብሎ የወሰዱት በእኔ እምነት ከኢትዮጵያና ከሌሎች የናይል ተፋሰስ አገሮች ጋር ዲፕሎማሲያዊ ጤናማ በመተማመን ላይ የተመሰረተ በመከባበር ላይ የተመሰረተ በመረዳዳትና እንደዚሁም ደግሞ በጋራ ጥቅም ላይ የተመሰረተ ግንኙነት ማድረግ ሁሉም አሸናፊ የሆነበትን ግንኙነት ማድረግ ለግብጽም ለሌሎች አገሮችም ጠቃሚ ነው ብሎ ስለተረዱ ነው። ስለዚህ በዚህ ስምምነት አሁን ሱዳን ላይ በተፈራረምነው ስምምነት ውስጥ አራት መሰረታዊ የግዱኝት ወይም ደግሞ የትብብር መርሆች አስቀምጠናል። እነዚህ አራቱ መርሆች ለጎብኝታቸው መነሻ ናቸው ብዬ አምናለሁ። እነዚህ አራቱ መርሆች አንደኛ የጋራ መረዳዳት ነው። አንዳችን ያንዳችንን ስጋትም ሆነ ጥቅም በውይይት መረዳት ገና ከሩ ቁጭ ብለን ገለነን ሊያጠቃይ ነው ወይም ያልተረጠረ ተመነጠረ በሚል ሂሳብ ሁሉን ነገር በጥርጣሬ ከመናይበት አመለካከት ወጥተን በእኛም በኩል ማለት ነው በእንደሱ ብቻ ሳይሆን በእኛም በኩል ከጥርጣሬ መንፈስ ወጥተን ደረጃ በደረጃ መተማመንን እየገነባን አንዱ ያንዱን ፍላጎትና ጥቅም በአግባቡ እየተረዳ መሄድና በሂደት ደግሞ ጥቅሞችን ማጣጣም እንደሚቻል በመገንዘብ ላይ የተመሰረተ ግንኙነትን መስረት የሚል መርህ ነው ያስቀመጥነው። ይሄ መርህ ትክክለኛ መርህ ነው። ጤናማ መርህ ነው። በጋራ ለመበልጸግ ለሚፈልግ ሀገር፣ ጠላትነትን ለማስወገድ ለሚፈልግ ሀገር፣ ሰላምና ትብብርን ለማጎልበት ለሚፈልግ ሀገር ትክክለኛ መርሆ ይሄ ነው። በዚህ መርሆ መሰረት ተደጋጋሚ ውይይት ማካሄዳችን አንዳችን አንዳችን ለመረዳት ከፍተኛ አስተዋጽኦ አበርክቷል። ስለዚህ የፕሬዝዳንት አልሲሲም ጉብኝት እነዚህ በመርሆ ላይ የተመሰረቱ በመርህ ላይ የተመሰረቱ ውይይቶችና ግንኙነቶች የፈጠሩት መተማመን ወይ ኮንፊደንስ ነው። ከዚህ ተነስተው ከኢትዮጵያ ጋር ያለ ግንኙነት ተጠናክሮ ቢቀጥል ዲፕሎማሲያዊ የንግድ የኢኮኖሚ ከሁሉም በላይ ደግሞ ዋናው የግንኙነቱ ማዕከልም የሆነው የአባይን ውሃ አጠቃቀም ነው የሚሆነው። በዚህም ላይ በተከታታይ ለመስራት የጀመርናቸው ስራዎች እንዲቀጥሉ የማድረግ እነዚህ ነገሮች እንግዲህ ጉብኝቱን እንዲገፉትና ወደ ሀገራችን እንዲመጡ አስችሏቸዋል። ስለዚህ ይሄ የመተባበር መንፈስ ወይም የትብብር መንፈስ እስከ ወዲያኛውም ድረስ እንዲቀጥል ተግተን መስራት የሚገባን ይሆናልና ጉብኝታቸው በዚህ ደረጃ ጤናማ ውጤት ያስገኘ ነው። ከዚህ ተነስተው ነው እንግዲህ እንዳልሽው የግብጽ ሚዲያዎችም አሁን መልካም ነገር መጻፍ የጀመሩት። ከአንድ ወር በፊት በጣም አስደንጋጭ የሆኑ ነገሮችን ይጽፉ የነበሩ ሚዲያዎች ተመልሰው ራሳቸውንም በሚገርም መንገድ ጤናማ ነገር መጻፍ ሲጀምሩ ሲታይ ይሄ በመርህ ላይ የተመሰረተ ግንኙነት ለመፍጠር የምናደርገው ጥረት ምን ያክል ውጤታማ እየሆነ እንደመጣ የሚያሳይ ነው። አመሰግናለሁ ክቡር ጠቅላይ ሚኒስትር። ከዚሁ ከስምምነቱ ጋር በተያያዘ አንደኛ አንዳንድ ወገኖች በተለይ ከስምምነቱ ውስጥ የህዳሴ ግድብን የሚመለከቱ አንዳንድ ነጥቦች አሉና ይሄ በግድቡ ዙሪያ መደራደር አይሆንም ወይ የሚል ሐሳብ የሚያነሳሉ። አስቀድሞ ይሄን ግድብ መስራት ስንጀምር ታላቁ መሪያችን ክቡር አቶ መለስ ከግብጽ የዲፕሎማቶች ወይም የፐብሊክ ዲፕሎማሲ ቡድን ጋር ባደረጉት ውይይት ታስታውሱ እንደሆነ ኢትዮጵያ አስቀድማ የዓለም አቀፍ የኤክስፐርቶች ቡድን እንዲቋቋም ሐሳብ ማቅረቧን። ይሄን ያደረገበት ዋናው ምክንያት በሁለቱ ወይም በሶስቱ ሀገሮች መካከል ያለ ግንኙነት ጤናማ ሆኖ እንዲቀጥል በእውቀት ላይ የተመሰረተ እንዲሆን፣ በወሬና በጥርጣሬ ላይ የተመሰረተ እንዳይሆን ማድረግ ይገባናል የሚል ሐሳብ ተይዞ እነዚህ ዓለም አቀፍ ፓናል ኦፍ ኤክስፐርትስ ወይም የዓለም አቀፍ የኤክስፐርቶች ፓናል እንዲቋቋም የገፋችው ኢትዮጵያ ናት። ኢትዮጵያ ይሄን ስትገፋ ከግድቡ ጋር የተያያዘ ጉዳይ በአብዛኛው የፖለቲካው ነገር ከተቀረፈ ቴክኒካዊና ሳይንሳዊ ጉዳይ ነው የሚሆነው። ስለዚህ ቴክኒካዊና ሳይንሳዊ ጉዳይ ማንንም እንደፈለገው ሊቀይረው የሚችለው ጉዳይ አይደለም። ለምሳሌ የግድቡ ዲዛይን በተመለከተ ይሄ ቴክኒካዊ ጉዳይ ነው። የግድቡ መጠን በተመለከተም ቴክኒካዊ ጉዳይ ነው።
ስለዚህ ቴክኒካዊ ጉዳይ ላይ ቴክኒካዊ ስራ የሚሰሩና ሳይንሱን መሰረት አድርጎ የሚሰሩ ከሆነ ወደ አንድ ድምዳሜ መምጣታቸው አይቀርም። ይሄ ፖለቲካው እጁን የሚያስገባ ከሆነ ብቻ ነው ሊተራመስ የሚችለው። ካልሆነ በስተቀር የግብጽ መሐንዲሶች፣ የሱዳን መሐንዲሶች እና የኢትዮጵያ መሐንዲሶች እንደዚሁም ዓለም አቀፍ መሐንዲሶች እና የተለያዩ ሙያተኞች አንድ ላይ ቁጭ ብለው ስለዚህ ጉዳይ መወያየት ከጀመሩ ሳይንሱን መሰረት አድርገውና ቴክኒኩን እና የተለያዩ ስታንዳርዶችን መሰረት አድርገው ወደ አንድ መግባባት ሊደርሱ ይችላሉ በሚል ጽኑ እምነት ነው የኢንተርናሽናል ፓናል ኦፍ ኤክስፐርትስ ወይም የኢንተርናሽናል ኤክስፐርቶች ፓናል እንዲቋቋም ያደረግነው። ይሄ ፓናል አጥንቶ ለአንድ አመት ሙሉ ስለ ግድቡ አጥንቶ ያስቀመጠው ምክረ ሐሳብ አለ። በስምምነቱ ላይ ታቸው ከሆነ ኢትዮጵያ በፓናል ኦፍ ኤክስፐርቶች የተቀመጠውን ሪኮመንዴሽን መሰረት በማድረግ መስራት የጀመረችው ነገር አሁንም አጠናክራ ተቀጥልልን ግድቡ እስከሚያልቅ ድረስ ነው። በሴፍቲ ጉዳይ ላይ ምንም ጥያቄ አልተነሳም፣ አሁንም አልተነሳም። ስለዚህ ግድቡ ሴፍ ነው፣ ግድቡ አስተማማኝ ነው፣ የማይፈርስ ግድብ ነው የሚለው ላይ መተማመን ተፈጥሯል። ይሄ ሙያዊ ስለሆነ ማንንም ምንም ሊል አይችልም። ሁለተኛው ዓለም አቀፍ ፓናል ኦፍ ኤክስፐርቶች ያቀረቧቸው ሁለት ምክረ ሐሳቦች አሉ። አንደኛው ግድቡ በሚሞላበት ጊዜ ምን አይነት ቴክኒካዊ ሁኔታዎች መኖር እንዳለባቸው ዝርዝር ጥናት መካሄድ አለበት። ይሄ ማለት የሃይድሮሎጂ የውሃ ጉዳይና ከሱ ጋር የተያያዘው ከዝናብ ጋር የተያያዘ ውሃው በሚጠራቀምበት ጊዜ ሊፈጠር የሚችለው ነገር አሁን በእኛ ጥናት ይሄንን ሙሉ በሙሉ ማድረግ አንችልም። ስለዚህ በሚቀጥለው ጊዜ ሶስቱ ሀገሮች ተባብረው ኤክስፖርቶቻቸውን አስተባብረው የናሽናል የኤክስፐርቶች ቲም አቋቁመው ይሄንን ጥናት ማካሄድ አለባቸው የሚል ምክረ ሐሳብ ነው ያስቀመጡት። ሁለተኛው ደግሞ በታችኛው ተፋሰስ ሀገሮች ያሉ የማህበራዊ ኢኮኖሚያዊና አካባቢያዊ ተጽዕኖችን በተመለከተ እነዚህን ተጽዕኖች በዝርዝር ማጥናት ያስፈልጋል የሚል ነው ያስቀመጡት። ስለዚህ ሁለት ጥናቶች የሚጠብቁናሉ። እነዚህን ሁለት ጥናቶች አካሄደን በዚህ ጥናቶች ላይ ተመሰረቱ ስምምነቶች ማድረግ ይገባናል። ይሄ የድርድር ጉዳይ አይደለም። ኢትዮጵያ ራሷ የኢንተርናሽናል ፓናል ኦፍ ኤክስፐርትስ መጥቶ ይሄን የቴክኒክ ጉዳይ የሚያጠኑበት ሁኔታ የፈጠረችው ራሷ ናት። ሁለተኛ እነዚህ የፓናል ኦፍ ኤክስፐርቶች ደግሞ መልሰው ያልተጠናቀቁ ሁለት ጥናቶች መጠናት አለባቸው ብለው ምክረ ሐሳብ ሰጥተዋል። እነዚህን ምክረ ሐሳብ መሰረት አድርገው ሶስቱ ሀገሮች አሁን ይሄን የሚያጠና ኮንሳልታንት በመምረጥ ዙሪያ ላይ ነው ያሉት። ስለዚህ ጥናቱ በሚመጣበት ጊዜ ጥናቱን መሰረት አድርጎ ቴክኒካዊ በሆነ መንገድ ነው፣ ይሄም ቢሆን ፖለቲካ አይደለም፣ ቴክኒካዊ በሆነ መንገድ ውይይት ተካሂዶ መታየት አለበት። እዚህ ላይ አንድ ግልጽ ሊሆን የሚገባ ጉዳይ ይሄ ግድብ 74 ቢሊዮን ሜትር ኩብ ውሃ የሚይዝ ግድብ ነው። የጣናን ሁለት እጥፍ የሚሆን ውሃ የሚያጠራቅም ጉዳይ ነው። ስለዚህ ይሄን እንደቀላል ተደርጎ የሚታይ ከሆነ በእኛ በኩል ነው ማለት ነው የመረዳት ችግር ያለው ማለት ነው። የጣናን ሁለት የሚያክል ውሃ እያጠራቀምክ ባለህበት የታችኞቹ ሀገሮች ዝም ብሎ ያዩኛል ብሎ ማየት ይሄ የዋህነት ነው። ይሄን በሚናጠራቅምበት ጊዜ እንዴት ነው የምናጠራቅመው? ቆልፈን ነው የምናጠራቅመው? የታችኞቹ ሀገሮች ምንም ጥቅም በማያገኙበት ሁኔታ ነው የምናጠራቅመው ወይስ መንገዶች አሉ? ምን አይነት ቴክኒካዊ መንገዶች አሉ? ምን ያህል ጊዜ ነው የሚፈጀው ይሄን በሚናጠራቅምበት ጊዜ? ስለዚህ ዓለም አቀፍ ህግን እንመስረት ከተባለ ዓለም አቀፍ ህግ የሚለው ትርጉም ያለው ጉዳት በታችኞቹ ሀገሮች ላይ በማይፈጸምበት ሁኔታ መፈጸም አለበት ይላል ዓለም አቀፍ ህግ። እኛም ይሄን ዓለም አቀፍ ህግ መሰረት እናርግ ብለን ወጥረን ይዘናል። ምክንያቱም እቺን ዓለም አቀፍ ህግ ወጥረን ምን ይዘበት ዋናው ምክንያት ሌላው ዓለም አቀፍ ህግ ደግሞ ፍትሃዊና ምክንያታዊ አጠቃቀምን የግድ የሚያሰኝ ዓለም አቀፍ ህግ አለ። እኛም እንወደን ወስደን እኛ ጋር ደግሞ ስራ የሚያስፈልገውን ነገር መተው አንችልም። ስለዚህ ዓለም አቀፍ ህጉን መውሰድ ካለብን ሁሉንም ዓለም አቀፍ ህጎች መውሰድ አለብን። እስካሁን ድረስ ታስተውሱ እንደሆነ በግብጾች በኩል ይሄ አመራር ከመምጣቱ በፊት ኖ ሃርም ወይም ምንም ጉዳት ሳያስከትል ነው እንጂ ኖ ሲግኒፊካንት ሃርም ወይም ትርጉም ያለው ጉዳት ሳያስከትል የሚል ተቀብለው አያውቁም።
ለመጀመሪያ ጊዜ አሁን ካርቱም ላይ በተፈራረምነው ሰነድ ውስጥ ኖ ሲግኒፊካንት ሃር ወይም ትርጉም ያለው ጉዳት የማያስከትል የሚል ሀረግ ተቀብሏል። ይሄም ያሳየው ምንድነው ዓለም አቀፍ ህጉ ሁላችንንም እንዲያስገድድ ነው ያደረግነው። እኛ ወደ ድርድሩ ሲገባ ምንድነው ያለው እንግዲህ ይሄን ድርድር እናካሂድ ከሆነ ከዚህ በፊት የነበሩ ሸክሞችን በሙሉ ይዘን አምጥተን እዚህ ድርድር ላይ ምናራግፍ ከሆነ ወደ ስምምነት አንገባ። ስለዚህ ድርድሩ ጤናማና ወደፊት እንዲጓዝ ካስፈለገ ማድረግ ያለብን ከንጹህ ገጽ እንጀምር። ምንም አይነት ከበስተጀርባ ያለ ነገር አናምጣ። ከኛም በኩል ከናንተም በኩል ከንጹህ ገጽ እንጀምር። ከንጹህ ገጽ ስንጀምር ግን 1 2 3 ብለን ዓለም አቀፍ መርሆችን እናስቀምጥ። እነዚህን ዓለም አቀፍ መርሆች የምንቀበል መሆናችንን እናረጋግጥ። ከዛ እነዚህ ዓለም አቀፍ ህጎችና መርሆች በህዳሴ ግድባችን ዙሪያ እንዴት ይፈጸማሉ የሚል እንወያይ ነበር። እዚህ ላይ ለመدرس አንድ ሁለት ቀን ነው የፈጀው ክርክሩ ማለት ነው። መጨረሻ ላይ ሱዳንም እኛም ተመሳሳይ አቋም ስንይዝ ሁሉም ወደዚህ አቋም ለመምጣት ተገደደ። ስለዚህ የተደረገው ነገር ቢኖር አይታችሁ ከሆነ በስምምነቱም ላይ ዓለም አቀፍ ፕሪንሲፕሎችን 1 2 3 4 5 ብለን እንድቀመጡ አድርገናል። ከነዚህ ዓለም አቀፍ ስምምነቶች ላይ በመነሳት ነው የሄደው። ስለዚህ በህዳሴ ግድባችን ላይ ምንም አልተደራደርንም፣ መጠኑ ላይ አልተደራደርንም፣ በሚያጠራቅመው ውሃ ልክ አልተደራደርንም። ነገር ግን ገና ያልተጠናቀቁ ጥናቶች አሉ። እነዚህ ጥናቶች ግን መጠናት አለባቸው፣ በጋራ ማጥናት አለብን። ፕሮሰሱን ጀምረናል፣ ይሄን ፕሮሰስ ማስቀጠል አለብን። አመሰግናለሁ። ከዚሁ ከስምምነቱ ጋር ተያይዞ ምናልባት ግብጾች አሁን ቀደም ሲል ሲያነሷቸው የነበሩ ጥያቄዎች በሙሉ በመተው አሁን ለዚህ ስምምነት ወደዚህ ስምምነት መምጣታቸው ከዚህ ከኢትዮጵያ አቋም ትክክለኝነት መረዳት ባሻገር ምን ሌላ ምክንያት ሊኖራቸው መነሻ ሊኖራቸው ብለው ይገምታሉ? እንደተባለው የግብጽ እና የኢትዮጵያ ግንኙነት በአባይ ወንዝ ላይ ብቻ የተመሰረተ መሆን የለበትም። ሌሎች ጉዳዮች አሉ። ከነዚህ ጉዳዮች ውስጥ አንደኛው ለምሳሌ በአካባቢያችን የአክራሪነት ሁኔታ በስፋት እየተንጸባረቀ ያለበት ሁኔታ አለ። በተለይ ደግሞ አሁን ዓለም በአክራሪነት እየተናጠች ያለችበት ሁኔታ ሁላችንም እናውቀው ነው። ስለዚህ አክራሪነትን በመዋጋት ዙሪያ በእኛ አካባቢ አልሸባብ አለ፣ በግብጽ አካባቢ ደግሞ ሊቢያን ጨምሮ እና ሌሎችም አካባቢዎች ላይ አይሲስ የሚባል ዓለም አቀፍ አሸባሪ ሁከት እየፈጠረ ያለበት ሁኔታ አለ። በእነዚህ በሳህል አካባቢ በሳህል ሪጅን ናይጄሪያንም ጨምሮ ቦኮ ሃራምም ጨምሮ ሌሎች አልቃይዳ በአኩም ምንለው የመሳሰሉ አሁን ደግሞ በየመን ሁላችንም እንደምታውቁት አልቃይዳ የረበሸ ያለበት ሁኔታ እንዳለና የመን በራሷም ያለ መረጋጋት ውስጥ እንዳለች የሚታወቅ ነው። እነዚህ በሙሉ የአክራሪነትና የሽብርተኝነት ጉዳዮችን በጋራ መታገል እንዳለብን ስምምነት ላይ ደርሰናል። ይሄ ለኢኮኖሚ ልማታችን ለኢንቨስትመንትና የአካባቢ ውህደቶችንም ለማቀላጠፍ ከፍተኛ አስተዋጽኦ ያበረክታል። ስለዚህ በዚህም ላይ ስምምነት ማድረጋችን አንድ ርምጃ ወደፊት ነው። ሁለተኛው ትልቁ ነገር በኢንቨስትመንትና በንግድ ግብጽና ኢትዮጵያ በስፋት የመተሳሰር ጉዳይ ነው። በዚህ ተስስሩ ወቅት በተለይ ደግሞ ግብጾች በኢንዱስትሪ ልማት ከኛ የተሻሉ ናቸው። ስለዚህ የግብጽ ባለሀብቶች በቅርብ ጊዜ የወሰኑት ውሳኔ ቢኖር የግብጽ ኢንዱስትሪ ፓርክ በአገራችን የማቋቋም ነው። ከዚህ አኳያ የጀመርናቸው ስራዎች አሉ። በርካታ የግብጽ ባለሀብቶች መጥተው በተለይም በጉልበትን በሰፊው በሚጠቀሙ ቀላል ኢንዱስትሪዎች ዙሪያ የኢንዱስትሪ ፓርክ መስርተው ለመስራት የጀመሩት ስራ አለ። ይሄንን ስራ በጋራ ድጋፍ አድርገን እንድናጠናክርና የኢኮኖሚ ግንኙነታችን እንዲጠናከር የማድረግ ነው። ኢትዮጵያ ካላት እምቅ ሀብት እና ግብጽ ከምትፈልጋቸው ጉዳዮች አንዱ የግብርና ምርቶች ነው። ከግብርና ምርቶችም የእንስሳት ሀብት ልማትን በሰፊው ወደ ግብጽ ገበያ የማቅረብ ነው። በተለይም ስጋ ወደ ግብጽ ገበያ የማቅረብ ጉዳይ ትልቅ አስተዋጽኦ ያለው ከመሆኑ ጋር ተያይዞ
የግብጽና ኢትዮጵያ መንግስታት ይሄን ጉዳይ በመደገፍ ኢንቨስትመንትን የማስት እና ንግድን የማቀላጠፍ ጉዳይ ላይ ተስማምተናል እና እነዚህ ትልቅ አስተዋጽኦ ያበረክታሉ ግንኙነታችን የበለጠ መተማመን ላይ ተመሰረተ እንዲሆን የህዝብ ለህዝብም የሆነ እንዲሄድ ለማድረግ ያግዘናል በመካከላችን የነበሩ ጥርጣሬዎች አለመተማመኖች እንዲቀረፉ የራሱን ከፍተኛ አስተዋጽኦ ያበረክታል ከዛም ባሻገር የህዝብ ለህዝብ ግንኙነቱን ለማጠናከር በሃይማኖት ተቋማት መካከል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የግብጽ ኮፕቲክ ቤተክርስቲያን የኢትዮጵያ እስልምና ጉዳዮች ምክር ቤት ከግብጽ እስልምና ጉዳዮች ምክር ቤት እንደዚሁ በጥብቅ ተሰስረ የሚፈጥሩበትና ህዝብ ህዝብ ግንኙነቱን የሚያጠናክሩበት ሁኔታ ማመቻቸት ነው በሶስተኛ ደረጃ የ ባህልና የሙዚቃ የአርት ልውውጥ የማድረግ በዚህም የጋራ ግንኙነታችንን የማጠናከር ስምምነቶች አካሂደናል ይሄን አጠናክረን የምንቀጥልበት ይሆናል ማለት ነው ከዛም አልፎ በስፖርት በመሳሰሉ ጉዳዮች የህዝብ ለህዝብ ግንኙነታችንን ብናጠናክር ጥሩ ነው የሚል ነው የቱሪዝም ሀብታችን የጋራ ሀብት አድርገን የምንጠቀምበትን ማለት ኢትዮጵያን የሚጎበኙ አካላት ግብጽንም ግብጽን የሚጎበኙ ኢትዮጵያንም የሚጎበኙበትን ሁኔታ የማመቻቸት የኢትዮጵያ አየር መንገድ በስፋት ወደዛ የሚበርበት የግብጽ አየር መንገድ ወደኛ የሚበርበት እና እነዚህ በማጠናከር ስራ የምንሰራበት ነው ከዛ አልፎ በመንገድ መሰረተ ልማት በኃይል መሰረተ ልማትና በባቡር መሰረተ ልማት ልንገናኝ የምንችልበትን እቅድ ከወዲሁ የመጀመርና በመሰረተ ልማት ውህደትን የማጠናከር ግብጽን ሱዳንን ኢትዮጵያን ማዕከል ያደረጉ ስራዎች የመስራት ወደ ሜዲትራኒያን በረጅም ጉዞ ተጉዘን ከመንደርስ በቀላሉ ለንደርስ የምንችልበትን አቋራጭ መንገዶች ሁሉ የመፈለግ ስምምነቶች አድርገናል በዚህ አጋጣሚ የግብጹ ፕሬዝዳንት ለኢትዮጵያ ወደ 300 የሚጠጉ በማስተርስ እና ከዛ በላይ የሚሆኑ ስኮላርሺፕ ሰጥተዋል ስኮላርሺፑን እኛ በመንፈልገው በሳይንስ እና ቴክኖሎጂ ዘርፍ ለመውሰድ ነው የመረጥ ነው ስለዚህ ይሄንን የኢትዮጵያ ሙያተኞች በተለያዩ የግብጽ ዩኒቨርሲቲዎች እንደሚታወቁ ብዙዎቹ ዓለም አቀፍ ስታንዳርድ ያላቸውና ታዋቂ ዩኒቨርሲቲዎች ናቸው በእነዚህ ዩኒቨርሲቲዎች ተምረው የሚመጡ ወጣቶችና ጎልማሶች እንዲኖሩ የማድረግ ነው ይሄን በማድረግም በተለያየ መንገድ ጥቅም እናገኛለን ከሁሉ በላይ ግን በካንሰር ዙሪያ በተለይም በህፃናት ካንሰር ዙሪያ ሰልጣኞችንም ለመላክ ከዛም አልፎ በግብጽ ምርምር እና ተግባራዊ እንቅስቃሴ ኢትዮጵያን የምትደግፍበትን ሁኔታም ተስማምተናል እነዚህ በአጠቃላይ ስምምነቶች የሚያሳዩት በንግድ በኢንቨስትመንት በትምህርትና ስልጠና በምርምር በህዝብ ለህዝብ ግንኙነት የባህልና የቱሪዝም ልውውጦች እነዚህ በሙሉ ተጠናክረው በሚሄዱበት ጊዜ ግንኙነታችን በእርግጥም የጋራ ጥቅምን የሚያጎለብት ግንኙነት ይሆናል የሚል መተማመን ፈጥረናል ስለዚህ የግብጹ ፕሬዝዳንት ወደ ሀገራችን መምጣታቸው ከአባይ ውሃ ስምምነት ባሻገር ትልቁን የጋራ ግንኙነት የሚያጠናክር ነው ወደፊትም በዚህ ሁኔታ የሚቀጥል ይሆናል የግብጽ አቋም ከዚህ በፊት ከነበረው አሁን በተሻሻለ ደረጃ የመጣበትና ከዚህ በፊት የያዟቸው ነገሮች ተተው አሁን ወደ ዲፕሎማሲያዊ እና ፖለቲካዊ ግንኙነትና ድርድር እና ወደ ቴክኒካዊ ግልጽ ውይይት መግባት አለብን ብሎ መወሰናቸው በጣም ጥበብ የተሞላበት ውሳኔ ነው የሚል እምነት አለኝ ምክንያቱም እነሱም የተረዱት ነገር አለ ብዬ መወስተው ሁለት ነገሮች ናቸው አንደኛ ኢትዮጵያ ይሄን ግድብ መስራት የምታቆም እንዳይደለና ፈረንጆች እንደሚሉት point of no return ማለት የማይቀለበስበት ደረጃ ላይ መድረሱን ማረጋገጣቸው ነው ግድባችን ቀደም እንደተጠየቀው ይሄ አራተኛ አመት ነው በአራተኛ አመቱ ወደ 40 አሁን 42 በመቶ አካባቢ አፈጻጸም ላይ ነው ያለው ስለዚህ ከ42 በመቶ አፈጻጸም በኋላ ይሄ ግድብ ሊመለስ እንደማይችል እርግጠኛ ሆነዋል ማለት ነው በእርግጥኛ እነሱ ቢጠይቁም ባይጠይቁም በመርህ ላይ ተመስርተን እየሰራን ነው ያለነው ነገር ግን ያንንም ለማረጋገጥም ጭምር እውነተኛ ጉዳት ወይም ይሄ ትርጉም ያለው ጉዳት እንዳይደርስባቸው
የሚያደርግ ድርድር እና የሚያደርግ ስምምነት ማድረግ አለባቸው ይሄንን በመቆራረፍና ዳር በመቆም ማድረግ እንደማይቻል ስለተረዱ ስለዚህ ከኛ ጋራ በመቀራረብ በመተማመን በመረዳዳት ላይ በመመስረት አንዳችን ያንዳችንን ስጋት ያንዳችንን ጥቅም በሚገባ በመረዳትና ፍላጎታችንን በማጣጣም ለሚሄድ እንደምንችል የኢትዮጵያን አቋም በአግባቡ ስለተረዱ ነው የመጡት እንግዲህ ተከታታይ ውይይት አድርገናል ከማላቦ ላይ ከፕሬዝዳንቱ ጋር ለመጀመሪያ ጊዜ ከተገናኘን በኋላ አንድ አምስት ጊዜ ነው ተገናኘነው በዚህ በእነዚህ አምስት ውይይቶችም ቢሆን የኛ አቋም ግልጽና ያው ነበር ስለዚህ ይሄ ግልጽና ያው አቋም መያዙ ሲታወቅ በተለይ ደግሞ ግድቡ እንደማይቆም የውሃ አመራሩም ውሃ የሚይዘው መጠንም እንደማይቀንስ መጠኑም እንደማይቀንስ ግልጽ አቋም መሆኑ ሲረዱ ያላቸው አማራጭ እንግዲህ ወይ እኛን ማስቆም ነው በተለያዩ ኃይል ተጠቅሞ እኛን ማስቆም ነው ወይ ደግሞ ወደ ዲፕሎማሲና ፖለቲካዊ ውይይት ውስጥ መግባት ነው ያሉ አማራጮች እነዚህ ናቸው እንግዲህ በኃይል ለማስቆም እንደማይቻል የተረዱ ይመስለኛል ስለዚህ ያኛውን አማራጭ ዘግተዋል ማለት ነው ያኛውን አማራጭ ከዘጉ ያሉ አማራጭ ክፍት ያሉ አማራጭ መወያየት መደራደር እና ወደ ስምምነት መምጣት ነው ይሄ ነው ይመስለኝ አንደኛው ሁለተኛው ሱዳን በዚህ ጉዳይ ላይ ጽኑ አቋም ያላት መሆኑ ነው ሱዳን እንደምታውቁት ከመጀመሪያ ጀምሮ ኢትዮጵያን ደግፋ የቆመችበት የራሷ ምክንያት አለ ሱዳኖች የሚሉት ይሄ ግድብ ከማንም በላይ እኛን ይጠቅማል የሚል አቋም ይዟል ስለዚህ ከማንም በላይ እኛን ይጠቅማል ብሎ አቋም የያዘ ሀገር መቀየር እንደማይቻል ተረድተዋል ያለው አማራጭ እንግዲህ ሁለቱ ሀገሮች በዚህ ደረጃ በግድቡ መጥቀም ከተስማሙ እኛም ከግድቡ ማግኘት የሚገባንን ጥቅም በሙሉ አሟጠን እንድንጠቀምበትን መንገድ መፈለግ አለብን ብሎ መወሰናቸው ነው ስለዚህ በእነዚህ በሁለት ምክንያቶች ይሄን ድርድር ማካሄድ አማራጭ የሌለው ነው ብሎ የወሰዱ ይመስለኛል ይሄን ባይገልጹም በእኛ በኩል ስናየው በእነዚህ በሁለት ምክንያቶች ወደዚህ ደረጃ የመጡ ይመስለኛልና ትክክለኛ ውሳኔ ነው የወሰኑት የሚል እምነት ነው ያለኝ ለሀገራቸውም ይጠቅመው ለአጠቃላይ ለአካባቢውም ህዝቦች ለናይል ተፋሰስ ሀገሮች በአጠቃላይም የሚጠቅመው ይሄንን አይነት ዘመናዊ እና በድርድር በማመን ሁሉም አሸናፊ ሆኖ የሚወጣበትን መንገድ የመከተል ጉዳይ ትክክለኛ አቅጣጫ ነው የሚል እምነት ነው ያለኝ ሰሞኑን የተፈረሙ ዲክላሬሽን ፕሪንሲፕልስ ለኢትዮጵያ ምምሮ ሲግኒፊካንስ ምንድነው? የአባይ ምሮ ውሃ በጋራ የመጠቀምን እንትን ተስማምታለችና ከኢትዮጵያ በተጨማሪ ደግሞ የላይኛው የተፋሰሱ ሀገራት ምንድነው ለነሱ ስምምነው ኮንትሪቢሽን? በመጀመሪያ ደረጃ የዚህ ስምምነት መፈራረም ከየት ተነስተው ወዴት እንደደረሰ ሂደቱን መግለጹ በጥቁር ህዝቦች ታሪክ ዙሪያ ኢትዮጵያ ሁለት በጣም ወሳኝ የሆኑ ነገሮችን ሰርታለች። ሁሉም ህዝብ ተነስተዋል። አብረን ንገዳባለን ባንድ Oh, this is a big job site. Much bigger than I have looked in my life. ስስት ሆና አይደል? ስስት ሆና በቃ ምርር የማድረግ አይነት ስሜት ነው የተሰማኝ። የኔን አሻራ ለመጣል በሁለተኛ ደረጃ እግረ መንገድ ተጠቃሚ ነው። ልክ እንደ ዩኒቨርሲቲ ጀስት እያስተማረና እያስመረቀ ነው። ታምም ያለ ደፉም ያለ ሊሄድ ቢ ወደ ቤት አይደለም ለረፍ አይደለም ካላንደር በሚዘጋ ሰዓት ራሱ ቆማቅ ዋናው ግድብ እየተገነባ ካለበት 10 ኪሎ ሜትር ርቀን ነው የምንገኘው እዚህም ግድብ እየተገነባ ነው ቁልፉ አለዚህ መፍቻ ተገኝቷል ምነቱን ፋይዳ የበለጠና አግሉቶ ለመረዳት ያግዛል ከዚህ አኳያ የመጀመሪያው ጉዳይ እንደሚታወቀው አዲሱ የግብጽ አመራር ከመምጣቱ በፊት
بجيب سوكوي تايزو ينبرو أقاموش من نبرو يميل باقبابو مرداتين تايقال يمجمري عو الناتلوكو قدبو قنباتا عنديكم يمادرق تياكي نبر ملاتشم دم التاستاوسوت ولتنياو قدبو قنباتا عميكا هيدن بيهون يقدبو متن ويمكومتو يميزو وها متنم يكنسا مهون اللبت يميل تياكي اندن براتشو የሚታወቀው ስለዚህ እነዚህ ሁለቱ ጉዳዮች አሁን ባለበት ደረጃ ምን ደረጃ ደረሱ የሚል የመጀመሪያ ጉዳይ ነው የሚሆነው ከዚህ በፊት በግብጽ መንግስት ተይዞ የነበሩ አቋሞች ከአዲሱ የግብጽ ፕሬዝዳንት ጋር መገናኘትና መወያየት ከጀመረ ጊዜ ጀምሮ የኢትዮጵያ ትክክለኛው አቋም ምን እንደሆነ ማስረዳት ነበር ዋናው ስራችን የነበረው ከዚህ ተነስቶ የኢትዮጵያ ትክክለኛ አቋም አንደኛ ይሄ ግድብ ሲሰራ ወይ